Doğan, Ömerler Ethiopya, Rum Ömerler için yakısınla anlatanı tavırsın. Benim kat, kemiyakabı akçavu ıcıgını yuna, Tabram Gerai, Andinda Tatçının kemiyasancı, Bağlatoç Matakkal Andruno. Yemezkal Demera, Adama Kafari, Kırsonu, Yemezer Demenna, ኢትዮጵያውያን ሃይማኖታዊና ባህላዊ እሴት ከመሆኑ በላይ ለዘመናት የህዝባችን አብሮነት አንድነትና ፍቅር ማሳያ የሆነ ታላቅ በዓል ነው። ቀድሞ መስቀል ከፍተኛ ወንጀል የሰሩ ሰዎች ብቻ ይሰቀሉበት የነበረ ሲሆን በክርስቶስ ኢየሱስ ምክንያት የሰው ልጅ ከአምላኩ ጋር ሰላም ያወርድ ዘንድ ጥልን አስወግዶ ከእግዚአብሔር ጋር የታረቀበት የመዳን ምልክት እንደሆነ ይታመናል። ህዝበ ክርስቲያንም በመስቀል የሚገኘውን በረከት እየተቀበለ በመስቀል የሚመሰለውን መከራ ከሌሎች ወንድም እህቶቹ ጋር በመሆን በትዕግስት እያለፈ ዛሬ ላይ ደርሷል። የመስቀል በዓል የመዳን ምክንያት የእርቅ፣ የወዳጅነት፣ የፍቅር ምልክት ተደርጎ በመላው የሀገራችን አካባቢዎች በድምቀት ይከበራል። የመስቀል ደመራ በዓልን አስመልክቼ እንኳን አደረሳችሁ ስል የሰው ልጅን ሁሉ በፈተነው የኮሮና ቫይረስ ወረርሽኝ ምክንያት እንደ ቀድሞ በብዛት ተሰብስበን ማክበር ባንችልም በአካል ተራርቀን በመንፈስ ግን አንድ ሆነን እያከበርን ይህ አስከፊ ጊዜ አልፎ ዳግም ከያለንበት ተሰብስበን በድምቀት የምናከብርበት ጊዜ ሩቅ እንደማይሆን አምናለሁ። ስለ መስቀል በዓል ስናነሳ ሶስት ነገሮችን ልናስብ ያደርገናል። የንግስናን፣ የአገልጋይነትና የመሪነት ሚና፣ የአገር ሽማግሌዎችን ታሪክ ከስነ ምግባር ጋር አጣምሮ የማቆየት አስተዋጽኦና ህዝቡ ለሀገሩ ያለው ፍቅርና ታታሪነት መስቀል ያስተምረናል። በአንድ በኩል ባህልን፣ ሃይማኖትና ስነ ምግባርን አስተባብሮ ስለመያዝ እያስተማረን፣ በሌላ በኩል የእምነቱ ታሪክ እንደሚያሳየን ቅዱስ መስቀሉን ለመደበቅ ቆሻሻ ይጣልበት የነበረ ቢሆንም አርነት የሚያወጣ እውነትንና ተግባርን በእርግጥም ቀብሮ ማስቀረት እንደማይቻል ያሳየናል። እኛም ብዙ የሀገራችንና የመዲናችንን ገጽታዎች የሚያቆሽሹ የተለያዩ ጉዳዮች አሉብን። ነገር ግን እውነትና ታማኝነትን ይዘን በአብሮነትና በፍቅር ተያይዘን በመስራት የሰው ልብን የሚያቆሽሽ ጥላቻና መከፋፈልን አሸንፈን ጠንካራ ህዝቦች ሆነን መውጣት እንዳለብን ልንማርበት እንችላለን። አዲስ አበባችንን የምንገነባበትም ከሚያራርቁንና ከሚያጋጩን ቆሻሻ ከሆኑ አስተሳሰቦች ተግባራትን ይሆን በአብሮነትና በአገልጋይነት በሚመስከተል ስንሰማራ ብቻ እንደሆነ የመስቀሉ ታሪክ ያስገነዝበናል። ውድ የከተማችን ነዋሪዎች፣ ውድ የበዓሉ ታዳሚዎች፣ መስቀሉን ለማውጣት ተራራውን መናድ ግድ ይላል። ዛሬም ከፊታችን የተጋረጠውን ተራራ ሆኖ ያስቸገረን ድህነት በማሸነፍ ለብልጽግናችን በጋራ ልንረባረብ ይገባል። ወደ ተራራው ከፍታ የምናደርገው ጉዞ አልጋ በአልጋ እንደማይሆን ብናውቅም ህዝባችንን አስተባብረን ተጓዝን የማንወጣው ተራራ የለምና እጅ ለእጅ ተያይዘን መጓዝና መትጋት ይጠበቅብናል። አንድ እንጨት ችቦ አይሰራም፣ አንድ ችቦም ደመራ አይሆንም። ደመራ ሆኖ ለመብራትና ራስ ሆኖ ለማብራት ህብረት ያስፈልገናል። ክብርት ፕሬዚዳንት፣ ክቡራን የሃይማኖት አባቶች፣
ውድ የምስና አመት ተከታዮች፣ ውድ የከተማችን ነዋሪ፣ እንዲሁም በመላው ዓለም የምትኖሩ ኢትዮጵያውያን፣ ይህንን ለማሳካት የእናንተና የከተማችን ነዋሪዎች ዘርፈ ብዙ ድጋፍ፣ ትብብር፣ ቅንነት፣ ቆራጥነት ደምረን ታሪክ በመስራት ከተማችንንና ሀገራችንን ህዝቦቿንና የአፍሪካ ብልጽግና ተምሳሌት እንደምናደርጋት አምናለሁ። በድጋሜ የመስቀል ደመራ በዓል እንኳን አደረሳችሁ እያልኩ በዓሉ እንደ ቀድሞ ሁሉ ያጡትን በማገዝ የተቸገሩ ጎረቤቶቻችንን በማሰብና በመርዳት ወገኖቻችንን በአብሮነት በመደገፍና በማጠፍ እንድናከብረው ሬን እያቀረብ በራሴና በከተማ አስተዳደር ስም በድጋሚ መልካም በዓል እመኛለሁ። እግዚአብሔር ኢትዮጵያና ህዝቦቿን ይባርክ። አመሰግናለሁ። ክብርት የአዲስ አበባ ከተማችን Gracias.